ሰላም እንዴት ናችሁ? ማታኒያ ነኝ። በዛሬው ቪዲዮ ላይ ደግሞ ኢንተርኔት ላይ ያሉ ዌብሳይቶችን ብሮዝ ስታደርጉ ጉግል ክሮምን በኮምፒውተር የምትጠቀሙ ከሆነ እዚህ ጉግል ክሮም ላይ ያሉትን 6 ድብቅ ነገሮች ወይም ሂድን ፊቸሮች አሳያችኋለሁ። የመጀመሪያውና አንደኛ ማሳያችሁ ሁልጊዜ ጉግል ክሮምን ስትከፍቱት ወደምትፈልጉት ዌብሳይት እንዲወስዳችሁ ማድረግ ነው። ጉግል ክሮምን ሁልጊዜ ስትከፍቱት የሚመጣው ነጭ ኢንተርፌስ ያለው ነው ሁሉም ቦታ ላይ ማለት ነው። ለምሳሌ እዚህ ጋር አንድ የኔን ከፍቼ ላሳያችሁ። ልክ አሁን ይሄን ጉግል ክሮም ስከፍተው ልክ እዚህ ጋር እንደምታዩት የተለመደው ባክግራውንድ ነጭ ኢንተርፌስ፣ ከዛ ጉግል ሰርች የምታደርጉበት አለ። ከዛ በኋላ እዚች ጋር የምታዩቸው ከዚህ በፊት የከፈታችኋቸው እንደ ሾርትከት ያስቀመጣችኋቸው እዚህ ጋር ይቀመጣሉ ማለት ነው። አሁን ግን ሁልጊዜ ስከፍት እኔ ዩቲዩብን እንዲከፍትልኝ ከፈለኩኝ እዚህ ጋር ማስተካከል ያለብኝ ሴቲንግ አለ ማለት ነው። እሱን ሴቲንግ አሳያችኋለሁ። እሱን ለማድረግ እዚች ጋር ያለችውን 3 ዶት ትነካላችሁ። ከዛ በኋላ ወደ ሴቲንግ ትሄዳላችሁ። ሴቲንግ ላይ ሰርች ላይ ትሄዱና ኦፕን ብላችሁ ትጽፋላችሁ። ኤ ስፔሲፊክ ምትለዋን ኤስን ብቻ ጽፏት ይመጣላችኋል። ኦፕን ኤ ስፔሲፊክ ፔጅ ኦር ሴት ኤ ፔጅ ኦር ሴት ኦፍ ፔጅ ሲሏችኋል። እዚህ ጋር አሁን እዚህ ጋር ክሊክ ታደርጋላችሁ። አድ ኒው ፔጅ ትሉታላችሁ። እዚህ ጋር ትመጡና ማለት ነው አድ ኒው ፔጅ የምትፈልጉትን ሳይት እዚህ ጋር ትጽፋላችሁ። አሁን ዩቲዩብ አይደል የምፈልገው youtube.com እለዋለሁ፣ አድ አደርገዋለሁ። ሌሎችም እንዲከፍቱልኝ ከፈለኩኝ እዚህ ጋር እጽፈዋለሁ ማለት ነው። ሌላ ቀጥሎ ደግሞ ከዩቲዩብ ቀጥሎ ቢሃንስ እንዲከፍቱልኝ እፈልጋለሁ፣ behance.net እላለሁ። አሁን ልክ ጉግል ክሮምን ስከፍተው 2 ታቦችን ይከፍታል ማለት ነው። እስቲ አሁን ዘግተን እንየው። አያችሁት? እዚህ ጋር እንዳሉ ማለት ነው። ሁለቱንም ዌብሳይቶች ከፈተ ያስገባቸውን ማለት ነው። እንቀደም እንዳያችሁ ሴቲንግ ላይ ገብቼ። ስለዚህ ሌሎችን ብትፈልጉ አድ ያረጋችሁ መጨመር ትችላላችሁ። ይሄ አንድ ነገር ያቀልላችኋል። ሁሉ ጊዜ ብሮዘሩን እየከፈታችሁ ታይፕ አድርጋችሁ ዌብሳይቱን ከምትጽፉ ሁሉ ጊዜ የምትጠቀሙት ዌብሳይት ካለ እንደዚህ አይነት ሴቲንግን በመጠቀም መክፈት ትችላላችሁ ማለት ነው የምትፈልጉትን። ሁለተኛው ደግሞ የምንወዳቸውን ዌብሳይቶች ሾርትከቶችን መስራት ማለት ነው። ሾርትከት ማለት እዚህ ጉግል ክሮም ላይ ሳትገቡ ዴስክቶፕ ላይ ሾርትከቱ ይቀመጣል። ከዛ በኋላ ደብል ክሊክ አድርጋችሁ ስትከፍቱት ቀጥታ ጉግል ክሮምን ሳትከፍቱት ያንን ብቻ በመንካት ወደ ዌብሳይቱ መሄድ ትችላላችሁ ማለት ነው። እሱን ለማድረግ እዚህ ጋር የምትፈልጉበት አሁን ለምሳሌ ቢሃንስን ሾርትከቱን ብፈልግ እዛው ቢሃንስ ላይ እንደሆንኩኝ ቢሃንስ ታብ ላይ እንደሆንኩኝ 3 ዶቷን እነካለሁ። ከዛ ቀጥሎ ወርታች ወርድና ሞር ቱልስ እለዋለሁ። ከዛ ክሬት ሾርትከት እለዋለሁ። ከዛ እንደዚህ ይመጣላችኋል። ቢሃንስ ነው አዎ ክሬት ትሉታላችሁ። ከዛ ይሄን ልዝጋው ጉግል ክሮምን። እዚህ ጋር እንደምታዩት ቢሃንስ መጣ ማለት ነው። ይሄን ደብል ክሊክ ሳረግ ጉግል ክሮምን መክፈት ሳይጠበቅብኝ ራሱ ቀጥታ በጉግል ክሮም በኩል ማንን ይከፍታል? ቢሃንስን ይከፍታል ማለት ነው። እንደዚህ አድርጋችሁ ሾርትከቶችን መስራት ትችላላችሁ። ሶስተኛ ደግሞ ድምጾችን መቆጣጠር ትችላላችሁ። ወይም ደግሞ የከፈታችሁት ቪዲዮ ዩቲዩብ ላይ ካለ ዘፈን የሚጫወት ካለ እነሱ ነገሮች መቆጣጠር ትችላላችሁ። መቆጣጠር የምትችሉት ግን እዛው ታብ ላይ ሳትሆኑ ሌላ ታብ ላይ ሆናችሁ መቆጣጠር ትችላላችሁ። እንዴት እንደሆነ ላሳያችሁ። አሁን እዚህ ጉግል ክሮም ላይ ሆኜ ስከፍት ዩቲዩብን ከፈተልኝ። እዚህ ጋር ዩቲዩብ ላይ አንድ ቪዲዮ ከፍታለሁ። ከዛ ሌላ ታብ ላይ ሆኜ እንዴት ያንን ቪዲዮ መቆጣጠር እንደምችል አሳያችኋለሁ። አሁን ወደኔ ቻናል ሄድና ከኔ ቻናል መካከል የለቀቋቸው ቪዲዮዎች አንዱን ከፍታለሁ ማለት ነው። አሁን ቪዲዮስ የሚለው ጋር ሄዳለሁ። ከዛ አንዱን ቪዲዮ ከፍታለሁ። ለምሳሌ ይሄኛውን ቪዲዮ ብከፍተው እዚህ ጋር እንደምታዩት ይሄኛው ቪዲዮ እየተጫወተ ነው። ስለዚህ አሁን እኔ ቢሃንስ ላይ ነው ያሉት ወይም ደግሞ ሌላ ቀጥሎ ሌላ ዌብሳይት ድሪብል ላይ ልገባ እችላለሁ። አሁን እንደነዚህ አይነት ዌብሳይቶች ላይ ሆናችሁ 10 ወይ 15 ታቦች ከፍታችሁ ቀጥታ ወደ መጀመሪያው ልትመለሱ ነው፣ ይሄንን ለመቆጣጠር ማለት ነው። እንደዛ ከማድረግ ይልቅ ልክ እዚህ ፔጅ ላይ እንደሆናችሁ እዚች ጋር የሙዚቃ ምልክቷ አለች። እዚች ጋር የሙዚቃ ምልክት የምትመስሏን እዚች ጋር የምትያትን ተናኳታላችሁ። አያችሁት? እንደምታዩት እየተጫወተ ነው። ፖዝ ማድረግ እችላለሁ። ከዛ ኔክስት ማድረግ እችላለሁ ቪዲዮን ማለት ነው። እቺን ደግሞ ስነካት እዚች ጋር ፒክቸር ኢን ፒክቸር የምትለው ሞድ ትከፈትልኛለች ማለት ነው። እዚህ ታብ ላይ ሆኜ እየሰራው እዚህ ጋር ያለውን ቪዲዮ መከታተልና ማየት እችላለሁ ማለት ነው። በዚህ መንገድ ቪዲዮዎችንና ኦዲዮዎችን ዩቲዩብ ላይ ያሉትን መቆጣጠር ትችላላችሁ። አራተኛ ማሳያችሁ ዌብሳይቱ ላይ ሳትገቡ ሰርች እንዴት ማድረግ እንደምትችሉ አሳያችኋለሁ።
ለምሳሌ ዩቲዩብ ላይ ገባችሁ የኔን ቻናል ማግኘት ብትፈልጉ ሁሉ ጊዜ ዩቲዩብ ከከፈታችሁ በኋላ ሰርች የምትለው ላይ ነክታችሁ እንደዚህ ትጽፋላችሁ የኔን ስም ማለት ነው። ከዛ በኋላ ነው ማግኘት የምትችሉት። እዚህ ጋር ሰርችን ነክታችሁ ነው የምታገኙት። ከዚህ ላይ ግን አንድ ታብ ትከፍቱና ለምሳሌ ዩቲዩብ ላይ ነው እኔን ሰርች ማድረግ የፈለጋችሁት youtube.com ካላችሁ በኋላ ታብን ትነኩታላችሁ። ከዛ ዩቲዩብ ላይ ማንን ሰርች ማድረግ ትችላላችሁ? MAT አሁን ሰርች አደረገ ማለት ነው። አውቶማቲካሊ ዩቲዩብ ውስጥ ሳልገባ እዛው ሰርች ማድረግ ይችላል ማለት ነው። ይሄ ለዩቲዩብ ብቻ አይደለም ለሌሎችም ዌብሳይቶች ላይ ይሰራል። በእንደዚህ አይነት መንገድ ዩቲዩብ ላይ ቀጥታ ገብታችሁ ሰርች ማድረግ ሳይጠበቅባችሁ ከላይ ብቻ ሆናችሁ በመጻፍ የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። አምስተኛ እዚህ በከፈታችሁ ታብ ላይ የምትፈልጉትን ነገር መፈለግ ማለት ነው። ለምሳሌ አሁን እዚህ ታብ ላይ 2021 የምትለው እዚች ጋር አለች። እሷን ግን ማግኘት ካልቻላችሁ ፈልጋችሁ ብዙ ነገር እዚህ የከፈታችሁ ታብ ላይ ካጣችሁ ምን ታረጋላችሁ? 3 ዶታን ትነካላችሁ። ከዛ ፋይንድ የምትለው ትነኩታላችሁ። አሁን እዚች ጋር 2021 ቢጽፍ 2021 እዚህ ቪዲዮ ላይ ያለበትን ያሰምራል ማለት ነው። አያችሁ እዚህ ጋር በቢጫ ምልክት ያደረገበት። ወይም ደግሞ ሌላ ነገር ብፈልግ ለምሳሌ ኤም ሌተሮችን ብፈልግ ይሄው እዚህ ጋር እንደምታዩት ያሉትን ኤም ሌተሮች በሙሉ በቢጫ እያሰመረ ያሳየኛል ማለት ነው። ይሄን ነገር የምታገኙት ምንድነው እዚህ ታቡ ላይ ማለት ነው። ታቡ የከፈታችሁ ታብ ላይ ያለውን ብቻ ነው ፋይንድ ማድረግ የምትችሉት ማለት ነው። ስፔሊንጎችን ወይም ወርዶችን ፋይንድ ማድረጊያ ነው። እዚህ ጋር እንደምታዩት 126 ኤሞች አሉ እዚህ ታብ ላይ ማለት ነው። ከነዛ መካከል 10ኛው ላይ ያለው ይሄኛው ወደ 9ኛው እንዲሄድ ማድረግ እንደዚህ ያረጋችሁ አያችሁ ስነኩት ይችኛውን ይቀይራታል ወደ ኦሬንጅ ወስዳታል ማለት ነው። በዚህ መንገድ ታቡ ላይ ያሉትን ነገሮች ፋይንድ ማድረግ ትችላላችሁ ማለት ነው። ቀጥሎ ደግሞ ወደ 6ኛው ስንሄድ ብዙ ታቦችን የምትጠቀሙ ከሆነ ማስቀደም ትችላላችሁ። ታቦቹን ድራግ በማድረግ እንደዚህ ሰሌክት አድርጋችሁ በመውሰድ ከዛ እዚህ ያለውን ደግሞ እንደዚህ አድርጋችሁ በመውሰድ ድራግ ያደርጋችሁ ታቦቹን ማንቀሳቀስ ትችላላችሁ። 6 የጎግል ክሮም ፊቸሮች ይሄን ይመስላሉ። ቪዲዮን ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ።